በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እመቤታችን ንጽሕተ ንጹሓን ቅድስተ ቅዱሳን ወላዲተ አምላክ በመጽሐፍ ቅዱስ በተለያየ መልኩ በህብረ አምሳል እየተመሰለች እንደተነገረች ከብዙ በጥቂቱ አንዳንድ ጉዳዮችን እመቤታችን በመጽሐፍ ቅዱስ በሚለው ክፍላችን እንዳየን ከሁላችሁም የተሰወረ አይደለም፣ ከዚህ ቀደም ባለው መርሐ ግብራችን ማለት ነው። ታዲያ እነዚህን ካነሳናቸው አይቀር እስኪ አንድ ሶስት የሚሆኑትን ምሳሌዎች ለዛሬ ለዚያ ድጋፍ እንዲሆነን፣ በእርግጥም ያ የተነገረው ነገር ለእመቤታችን እንደሆነ በምን መልኩ በምስጢር አባቶቻችን አንድም እያሉ አመስጥረው የነገሩንን ለማየት ነው እንግዲህ የምንሞክረው። እግዚአብሔር አምላካችን አሁንም ስለ እናቱ ብሎ እንዲያስተምረን እንዲመክረን በልባችን ጽላትም እንዲያሳድርብን የእናቱን የእመብርሃንን ጣዕሟን ፍቅሯን በረከቷን እንዲያሳድርብን የእሱ የቃሉ ባለቤት አምላካችን የመድኃኒዓለም ፈቃዱ ይሁንልን። የምናዳምጠው ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማውን መንፈሳዊ የዩቱብ አገልግሎትን ነው። አምላካችን አሁንም በህይወት በጤና ጠብቆ ለዚህ ሰዓትና ደቂቃ እንድንደርስ ስለረዳን፣ ስለደገፈን፣ ስላቆመን ይህችን ቀን እንድናያት በይቅርታው ብዛት ጠብቆ ስላደረሰን ክብርና ምስጋና ለሱ ይሁን። አዛኝት እናቱ እመብርሃንም ቃል ኪዳን አልተለየንምና አሁንም የእሷን መታሰቢያ የሆነውን ደግሞ ይህንን ሐዋርያት ጾሞ በረከት ያገኙበትን የፍልሰታን ጾም በመጾም ላይ ስለምንገኝ በዚሁ ደግሞ የልባችን መሻት መልካሙን ነገር ሁሉ አማላጅቱ ንጽሕት ቅድስት ድንግል ማርያም ልጄ ወዳጄ እያለች በረከት ጸጋውን ለሁላችንም እንድታመጣልን ፈቃዷ ይሁንልን። የመጀመሪያው የምናየው በብሉይ ኪዳን ከተጠቀሱት ለእመቤታችን ምሳሌ ከሆኑት በተለይም አባ ሕርያቆስ አንቺነሽ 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 እያለ በተለያየ ሁኔታ የገለጻት ከዚያም በላይ በጣም በብዙ መልኩ ተገልጻለች። እኛ እንደው ለምሳሌ ብለን ሶስቱን ለማየት እጸ ሳቤቅ የሚለው ነው። አምላክን የወለደች ቅድስት ድንግል ማርያም ለይስሐቅ ቤዛ ሆኖ የተሰዋ ጻዕዳ በግን በያዘችው እጸ ሳቤቅ በሚባለው ሐረግ ትመሰላለች። ኦሪት ዘፍጥረት ምዕራፍ 22 ከቁጥር 1 እስከ 14 የእግዚአብሔር ወዳጅ አብርሃም አንድያ ልጁን ይስሐቅን እንዲሰዋው ከእግዚአብሔር በታዘዘው መሰረት በሞሪያ ተራራ ላይ መሰዊያ ሰርቶ እንጨቱን ረብርቦ ልጁ ይስሐቅን አስሮ በመሰዊያው እንጨት ላይ አጋድሞ ሰይፉን አንስቶ ሊሰዋው በተዘጋጀበት ቅጽበት በብላቴናው ላይ እጅህን አትዘርጋ አንዳችም አታድርግበት የሚለውን ቃል ሰምቶ ዓይኑን አቅንቶ ቢያይ ለይስሐቅ መድኃኒት ሊሆነው በእህቱም ጉንድ ሁለቱ ቀንዶቹ የተያዙ ጻዕዳ በግ ተይዞ አይቶ ልጁ ይስሐቅን ፈቶ ያን ጻዕዳ በግ ሰውቶታል። ይኸውም ምሳሌ ነበረ። ይህ በግ ከህቱም ጉንደ እጽ ተገኝቶ ለይስሐቅ መድኃኒት ሆኖ በሞሪያ ተራራ እንደተሰዋ ሁሉ የዓለምን ኃጢአት የሚያስወግድ በግ ወልደ እግዚአብሔርም እመበግ ነባቢ ከተባለች ከቅድስት ድንግል ማርያም በህቱም ድንግልና ተወልዶ የዓለም ቤዛ ሆኖ በቀራኔው ተራራ በመስቀል ላይ ተሰውቷል። ኢሳይያስ 53 ቁጥር 7፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 19፣ ራዕየ ዮሐንስ ምዕራፍ 7 ቁጥር 10። ለዚህ ነው ዮሐንስ መጥምቅ የዓለም መድኃኒት ክርስቶስ ወደ እርሱ ሲመጣ አይቶ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ አንድ ሰው ከእኔ በኋላ ይመጣል ከእኔም በፊት ነበርና ከእኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው እያለ የምስክርነቱን ቃል የሰጠው ዮሐንስ ወንጌል ምዕራፍ 1 ቁጥር 29። በመሆኑም ያቺ የታተመች እጸ ሳቤቅ ለይስሐቅ ቤዛ የሆነውን ጻዕዳ በግ ይዛ እንደተገኘች ሁሉ ቅድስት ድንግል ማርያምም የዓለምን ኃጢአት ያራቀ በግ ወልደ እግዚአብሔርን በህቱም ድንግልና ጸንሳ በህቱም ድንግልና ወልዳ አስገኝታለችና እንወዳታለን፣ እናከብራታለን፣ እናመሰግናታለን፣ እናገናታለን። አብርሃምም በኋላ ዘመን አማናዊ በግ ክርስቶስ ከቅድስት ድንግል ማርያም ተወልዶ ዓለምን እንደሚያድን በምሳሌው ተረድቶ ስለ መደሰቱ ሊቃውንት ሲተነትኑ አብርሃምም የእግዚአብሔር ልጅ ሰው ሆኖ ለመስዋዕት መቅረብ በልጁ በይስሐቅ አምሳል በተረዳ ጊዜ ፈጽሞ ደስ አለው። አብርሃምም ከልጁ ከይስሐቅ ወገን የምትገኝ ወይም ከይስሐቅ አብራክ የተከፈለች በኋለኛው ዘመን የነባቢ በግ እናቱ ከሆነች ከእመቤታችን ማርያም የክርስቶስን መወለድ በዚህ ነገር አወቀ፣ ተረዳ። የሕይወታችን መገኛ የሚሆን እሱ አምላካችንና ጌታችን ብሩክ ነው። ደስታና በረከትን የሚሰጥ ለሱ እስከ ዘላለሙ ድረስ ክብር ምስጋና ይገባል አለ። ይመኛት የነበረችውን የዓለሙን ኃጢአት የሚያስወግድ ለመስዋዕት የቀረበ የእግዚአብሔርን በግ የመድኃኒዓለምን የልደቱን ምስጢር የገለጸለት እግዚአብሔርን ፈጽሞ አመሰገነው። ሰባቱን አጽርሐ መስቀል የተናገረ የነባቢ በግ እናቱ ለድንግል ማርያም ክብር ምስጋና ይገባል በማለት በስፋትና በጥልቀት አስተምረዋል።
ተአምረ ማርያም ገጽ 54 እስከ 55 ታላቁ ሊቅ ቅዱስ ኤፍሬም ያቺ በሞሪያ ተራራ ላይ የበግ ጠቦት ያበረከተችው ዛፍ ያለ ግንኙነት ክርስቶስን የወለደችው የድንግል ማርያም ምሳሌ መሆኗን ሲገልጽ ቀድሞም ወደፊትም አልተደረገም አይደረግም በዚህ ምድር ዛፍ የበግ ጠቦትን ወለደ የትኛውም ድንግል ያለ ወንድ እርዳታ አልወለደችም ማርያምና ያ ዛፍ አንድ ናቸው በጉ በቅርንጫፍ ላይ ተሰቅሎ ነበር ጌታ በጎልጎታ እንደተሰቀለ በጉ ይስሐቅን ከመታረድ አዳነ ጌታ ፍጥረትን ከሞት አዳነ በማለት የምሳሌው ፍጻሜ ማግኘትን አስተምሯል ሊቁ አባ ጊዮርጊስም በእንዚራ ሰባት መጽሐፉ ቀንዶቹን በእጸ ሳቤቅ የተያዘ በግን ያፈራችለት የይስሐቅ የማዛ መስዋዕትነቱ ተራራ አንቺ ነሽ በማለት የነባቢ በግ የወልደ እግዚአብሔር እናቱ መሆኗን ሲመሰክር በተጨማሪም በአርጋኖን መጽሐፉ ላይ ይህንኑ ደግሞ በበለጠ እንዲህ ብሎ ገልጾታል ይስሐቅ ንጹህና የእግዚአብሔር ወዳጅ ሲሆን አባቱ አብርሃም ለእግዚአብሔር መስዋዕት አድርጎ ያቀርበው ዘንድ ወደ ተራራ አወጣው ነገር ግን ቤዛው የሚሆን ንጹህ ጠቦት በግን አወረደለት ይስሐቅ ራሱን ከመዳን በቀር ሌሎችን አላዳነም ልጅሽ ግን እንደተወደደ በግ ሆኖ በደሙ ፈሳሽነት ዓለሙን ሁሉ አዳነ በማለት የዓለምን ኃጢአት ያራቀ የጌታችን እናቱ መሆኗን መስክሯል አርጋኖን ዛሙስ እንግዲህ የጸጻቤቅ የሚለው በዚህ መልኩ እንግዲህ በይስሐቅ ፋንታ ያቺ በጸጻቤቅ የመጣችው ምሳሌ ለመቤታችን ለቅድስት ንጽሕት ድንግል ማርያም ምሳሌ እንደሆነ አየን ማለት ነው ሌላው ሰዋስወ ያዕቆብ ነው የያዕቆብ መሰላል ሰዓሊተ ምሕረት ቅድስት ድንግል ማርያም የሰማይ ደጅ በተባለች ያዕቆብ በሎዛ መንገድ ባያት የወርቅ መሰላል ትመሰላለች ዘፍጥረት ምዕራፍ 28 ቁጥር 10 ይኸውም ያዕቆብ ከአባቱ ከይስሐቅ በረከትን ተቀብሎ ወደ አጎቱ ወደ ላባ ሲሄድ መሸበትና መንገድ እልፍ ብሎ ድንጋይ ተንተርሶ ቢተኛ ህልም አለመ ይላል በህልሙ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት በእርከኗ ሲወጡባት ሲወርዱባት በላዩ ላይ ዙፋን ተነጽፎባት በዚያ ላይ ልዑል እግዚአብሔር ተቀምጦባት አይቷል በነጋታው ያዕቆብ ማልዶ ተነስቶ ይህ ስፍራ እንዴት ያስፈራል ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም ይህም የሰማይ ደጅ ነው በማለት ትንቢት ተናግሮ ተንተርሶት የነበረውን ድንጋ ተክሎ በላዩ ላይ ዘይት አፈሰሰበት ስሟንም ቤቴል ብሎ ሰይሞታል ትርጉሙም የእግዚአብሔር ቤት ማለት ነው በዚሁ ዘፍጥረት 28 ቁጥር 18 ይህቺ እግዚአብሔር ተቀምጦባት ያዕቆብ ያያት መሰላል ወልደ እግዚአብሔር 9 ወር ከ5 ቀን በማህፀኗ የተሸከመች ወይም ጌታችንን 9 ወር ከ5 ቀን በማህፀኗ የተሸከመች የቅድስት ድንግል ማርያም ምሳሌ ስትሆን ወርቁ የንጽህናዋ የቅድስናዋ እርከኗ ብዙ መሆኑ የሀብቷ የማዕረጓ ምሳሌ ከምድር እስከ ሰማይ ተተክላ ማየቱ የልዕልናዋ ድንጋዩ የትንቢተ ነቢያት መሰላሏ በድንጋይ ላይ ተተክላ ጸንታ ማየቱ ቅድስት ድንግል ማርያም በትንቢተ ነቢያት ጸንታ የመኖሯ ምሳሌ ነው ኦ ድንግል አምሳል ወትንቢት ዘነቢያት ድንግል ሆይ የነቢያት ትንቢትና ምሳሌ ብሎ አባ ሕርያቆስ በቅዳሴ ማርያሙ ቁጥር 37 ላይ እንዳስተማረ መላእክት ሲወጡበት ሲወርዱባት ማየቱ ጌታ ከድንግል ማርያም ሳይወለድ መላእክት ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ ከመውጣት ከመውረድ ተከልክለው ነበር ጌታ ከድንግል ማርያም ከተወለደ በኋላ ግን ሰው የጸለየው ጸሎት ያቀረበውን መስዋዕት ለማሳረግ የሚወጡ የሚወርዱ ሆነዋልና ሉቃስ ምዕራፍ 2 ቁጥር 14 የሐዋርያት ሥራ ምዕራፍ 10 ቁጥር 3 አንድም ያዕቆብ የሐዋርያት ድንጋዩ የአህዛብ ምሳሌ በድንጋዩ ላይ መሰላል መሆኑ አህዛብ በሐዋርያት ስብከት አምነው በእመቤታችን ፍቅር የመጽናታቸው ምሳሌ ነው መዝሙር 44 ቁጥር 9 መዝሙር 86 ቁጥር 1 መዝሙር 131 ቁጥር 13 17 ኢሳይያስ ምዕራፍ 1 ቁጥር 9 የሐዋርያት ሥራ ምዕራፍ 1 ቁጥር 14 አንድም ያዕቆብ የጳጳሳት የሊቃነ ጳጳሳት ድንጋዩ የታቦት ዘይቱ የሜሮን ምሳሌ በድንጋዩ ላይ መሰላል መታየቱ በመሰላሉ ላይ ጌታ መታየቱ የጌታና የእመቤታችን ስም በታቦት ላይ የመጻፉ ምሳሌ ደግሞ ዛሬም በቤተክርስቲያናችን ስርዓት መሰረት የጌታና የእመቤታችን ስም ያልተጻፈበት ታቦት አይቀደስበትምና ይህን ልዩ ምስጢር ኢትዮጵያዊው የቤተክርስቲያናችን ሊቅ አባ ጊዮርጊስ በሆህተ ብርሃን መጽሐፍ እንዲህ ሲል
ተርጉሞታል። ከምድር እስከ ሰማይ የሚدرس ያዕቆብ ያየው የወርቅ መሰላል አንቺ ነሽ። የእግዚአብሔር መላእክትም ይወጡባታል ይወርዱባታል። ከምድር እስከ ሰማይ መውጫን ሆነሻልና እንግዲህ ወዲህ የወርቅ መሰላልን ተባልሽ። እንደማይወላው እንደማይወላውል የወርቅ ሚዛን የጠራ ስለሆነ የስጋሽ ንጽህና የወርቅን ተባልሽ። የእግዚአብሔር መላእክት ይወጡባታል ይወርዱባታል ያለውም የማዕረጋቸው አይነት በሰባት የሚመደብ ካህናት የቤተ እግዚአብሔር አገልጋዮች ናቸው። ምሳሌ 9 ቁጥር 1 የሚወጡባት ግን የመንፈስ ቅዱስ በሆነ የህሊና እግር ነው። ነፍስን በተዋሃደ የስጋ እግሮችም አይደለም። ማርያም በመትታሰብ ጊዜ ከርሷ ስጋን ተዋህዶ ሰው የሆነ ማን ነው? ይህች ስጋ የንጽህት ድንግል ማርያም የምትሆን ስጋ ለዋህድ ወልድ መለኮት ልብስን ሆና በአበሪና ተቀመጠች ብሎ የተናገረላት ናት። ዮሐንስ ምዕራፍ 1 ቁጥር 14 ኢሳይያስ ምዕራፍ 9 ቁጥር 6 ዳንኤል 7 ቁጥር 13 ማርቆስ 16 ቁጥር 19 ስለዚህ ነገር እመቤታችን ማርያምን ያለ ይከተላል። በፍጹም እናከብራት እናግናት እስከ አርያም የመጠቀች ሆናለችና በአለም ውስጥ ሁሉ ገዥን ሆናለችና በማለት አካላዊ ቃል ከቅድስት ድንግል ማርያም የነሳው ስጋ ከመለኮት ጋራ በመዋሃዱ አንድ አካል አንድ ባህሪ በመሆኑ ከአብ ከመንፈስ ቅዱስ ጋራ እርዌ መንበር ሆኖ በየማነ አብ በዘባነ ኪሩብ ተቀምጦ ከባህሪ አባቱ ከአብ ከባህሪ ወቱ ከመንፈስ ቅዱስ ጋራ ሲሰለስ ሲቀደስ መኖሩን በያዕቆብ መሰላል መገለጹን በጥልቅ የነገረ መለኮት አገላለጽ ገልጾታል። የሁሉ ምስጢር እንግዲህ አባ ጊዮርጊስ ወህተብራን ገጽ 130 ላይ ነው ያለው። የሁሉ ምስጢር ያዕቆብ በሎዛ ባየው ራእይ ተገልጦለታልና ያዕቆብ በፍርሃት በራአድ በመሆን እግዚአብሔር በስፍራው እንዳለ ተረድቶ ይህች የሰማይ ደጅናት በማለት አጉልቶ ተናግሯል። በመሆኑም እናታችን ድንግል ማርያም ሰውን ከፈጣሪው ከእግዚአብሔር ጋር እንዲገናኝ ያደረገች የሰማይ ደጅናት። በመጽሐፍ ቅዱስ ውስጥ ደጅ ብዙ ምስጢራዊና መንፈሳዊ ትርጓሚዎችን አዝሎ ይገኛል። ከነዚህም ውስጥ በመዝሙር 23 ቁጥር 7 ላይ የዘላለም ደጆች የሚከፈቱ የክብር ንጉስ ይግባ፣ ይህ የክብር ንጉስ ማን ነው? እግዚአብሔር ነው ይላል። መዝሙር 99 ቁጥር 4 ላይ ወደ ደጆቹ በመገዛት ወደ አደባባዮቹም በመስጋና ግቡ ሲል፣ በመዝሙር 117 ቁጥር 20 ላይ ይህች እግዚአብሔር ደጅናት ወደ እርሷ ጻድቃን ይገባሉ እያለም ተናግሯል። ወንጌላዊ ቅዱስ ዮሐንስም ስለ አዲሲቱ ኢየሩሳሌም ደጃፎች በራእዩ ላይ እንዲብሏል። 12ቱም ደጆች 12 እንቆች ነበሩ። እያንዳንዱ ደጅ ከአንድ እንቆ የተሰራ ነበር በማለት ተናግሮላታል። ራእየ ዮሐንስ ምዕራፍ 21 ቁጥር 21 ይህ በቅዱሳት መጻሕፍት የተገለጸው የደጅ ልዩ ምስጢር የአምላክ እናት የድንግል ማርያም ምሳሌ ስለመሆኑ ታላቁ አባት ዳዊት በመዝሙር 86 ቁጥር 1 ላይ ተናግሯል። መሰረቶቿ በተቀደሱ ተራሮች ውስጥ ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል በማለት ልዑል እግዚአብሔር ከሌሎች ሴቶች ይልቅ የድንግል ማርያምን ሥጋ ለተዋህዶ መውደዱን ሲናገር፣ ታላቁ ነቢይ ሕዝቅኤልም በትንቢቱ በምዕራፍ 44 ቁጥር 1 ላይ የእመቤታችን የዘላለማዊ ድንግልናዋን ነገር የእስራኤል አምላክ ደጃፏን ሳይከፍታት ገብቶ ሳይከፍታት በወጣ በታላቅ አዳራሽ አምሳል አይቷታል። በመሆኑ ያዕቆብ ያያት የእስራኤል አምላክ የዓለም መድኃኒት ክርስቶስ ወደ ዓለም የወጣባት የሰማይ ደጅ እመቤታችን ናትና ሆተ ምስራቅ ወእሙ ለብርሃን ሰላም ለኪ፣ የምስራቅ ደጃፍ የብርሃን እናቱ ላንቺ ሰላምታ ይገባሻል እያል እናመሰግናታለን። በየወድስዋ መልአክ ጸሎታችን ቅዱስ በርናርድም የሰማይ ደጃፍ መሆኗን እንዲህ በማለት ገልጾታል። ማንኛውም በንጉስ የሚላክ የኃላፊነት ግርማ በቤተ መንግስቱ ደጅ እንደሚያልፍ ከሰማይ ወደ ዓለም የሚላክ የእግዚአብሔር ጸጋም በማርያም እጅ ያልፋል። በዚህም የሰማይ ደጅ ትባላለች፣ ምክንያቱም ማንም በሷ በኩል ሳያልፍ ወደ ተባረከው መንግስት አይሄድምና በማለት ከእግዚአብሔር ጋር የምንገናኝባት መሰላላችን፣ ከሱ ጋርም በምልጃዋ የምንታረቅባት የሰማይ ደጃፋችን መሆኗን አስተምሯል። ሊቁ አባ ጊዮርጊስም በያዕቆብ አንደበት የሰማይ ደጅ ተብሎ የተመሰከረላት ስለመሆኗ በአርጋኖን መጽሐፉ ላይ
እስራኤል በተባለ በያዕቆብ አንደበት የሰማይ ደጃፍ የተባለች ቤቴል ሆይ ደስ ይበልሽ በማለት ሲያመሰግናት አባ ጊዮርጊስ ዘጋስጫ በሐሙስ አርጋኖኑ ላይ ማለት ነው እንዲህ ብሎ ሲያመሰግናት፣ ታዲያ የመንፈስ ቅዱስ እንዚራ የተባለው ሊቁ ቅዱስ ኤፍሬምም በቀዳሚት ውዳሴ ማርያም መጽሐፉ የቅድስት ድንግል ማርያምን ምሳሌ ስለሆነችው ያዕቆብ በፍኖተ ሎዛ ስላያት የወርቅ መሰላል ሲገልጽ እግዚአብሔር በላይዋ ተቀምጦባት ያዕቆብ ያያት መሰላል አንቺ ነሽ፣ በሁሉ በኩል የማይመረምር እርሱን ተፈትሆ በሌለበት በማጸንሽ ተሸክመሸዋልና እኛን ስለማዳን ከአንቺ ሰው በሆነ በጌታችን በኢየሱስ ክርስቶስ ዘንድ አማላጅ ሆንሽን በማለት በምልጃዋ ከልጇ ጋር የምንታረቅባት እውነተኛ መሰላላችን መሆኗን አስተምሯል። ሊቁ አባ ሕርያቆስም ወሰዋሲሁ ለያዕቆብ የያዕቆብ መሰላል አንቺ ነሽ ብሎ በቅዳሴው በቁጥር 32 ላይ ሲያመሰግናት፣ ሊቁ አባ ጊዮርጊስም በእንዚራ ስብሐት መጽሐፉ ላይ ያዕቆብ ከወንድሙ ፊት በኮበለለ ጊዜ የልዑል መላእክቱ ባንቺ ሲወጡ ሲወርዱ ያየሽ የወርቅ መሰላል አንቺ ነሽ በማለት ምስጢሩን አጉልቶ ተናግሯል። እንዚራ ስብሐት ገጽ 2። ስለዚህ የያዕቆብ መሰላል አንቺ ነሽ ብለን በመጽሐፍ ቅዱስ ስንናገር ከላያየናቸውን ትርጉም ወይም ደግሞ ፍቺዎችን የያዘ እንደሆነ እንድንረዳው ለማለት ነው። ስለ እመቤታችን ጉዳይ ስናነሳ ሶስተኛው ለዛሬ እንደዚሁ ጨምረን የምናየው ደግሞ ከዚሁ በብሉይ ኪዳን በተለይ በእመቤታችን በቅድስት ድንግል ማርያም ዙሪያ የተነገረ የተገለጸ ምናልባት እኛ እንዲሁ ብቻ ቃሉን ብቻ ስንሰማው ምን ለማለት ነው የት ጋር ነው እመቤታችን የሚመለከተው የምንለው የአሮን በትር ነው። ያለ ዘር ያለ ሩካቤ አምላክን በድንግልና ጸንሳ በድንግልና የወለደች ድንግል ማርያም ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ የበሰለ ለውዝ አፍርታ በተገኘች በአሮን በትር ትመሰላለች። ዘሁልቁ 17 ቁጥር 1 ይኸውም በሙሴና በአሮን ሹመት ላይ በጠላትነት ተነስተው የነበሩ ዳታንና አቤሮን፣ ቆሬና 250 ደጋፊዎቹ በኃጢአታቸው ምድር ተከፍቶ ሲውጣቸው እኩሌቶቹ እሳት አመድ ካደረጋቸው በኋላ እግዚአብሔር ሙሴን ከእያንዳንዱ ከ12ቱ ነገደ እስራኤል 12 በትር ውሰድ፣ የእያንዳንዱን ስም በየበትሩ ላይ ጻፍ፣ በሌዊ በትር ላይ የአሮንን ስም ጻፍ፣ እኔ ካንተ ጋር በምገናኝበት በመገናኛው ድንኳን ውስጥ በምስክሩ ፊት አኑራቸው፣ የመረጥኩት ሰው በትር ታቆጠቁጣለች አለው። እሱም እንዳለው 12 በትሮችን ሰብስቦ የአሮንን በትር በመካከላቸው አድርጎ እንዳይሳሳት ስማቸውን በየበትራቸው ጽፎ በምስክሩ ድንኳን በመጀመሪያው ሰዓተ ሌሊት አግብቶ ሲጸልይባቸው አድሮ በመጀመሪያው ሰዓተ መዓልት ቢያወጣቸው የአሮን በትር ከሌሎች በትሮች ተለይታ ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ የበሰለ ለውዝ አፍርታ ተገኘች። ከዚህ በኋላ ጌታ የአሮን በትር ምልክት ሆና እንድትጠበቅ አዘዘ። ይኸውም ምሳሌ ነው። የአሮን በትር ከሌሎች በትሮች ተለይታ ለምልማ አብባ ፍሬ አፍርታ እንደተገኘች ሁሉ ቅድስት ድንግል ማርያምም ከሌሎች የእስራኤል ሴቶች ተለይታ በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቡና አብባ አጊጣ ያለ ዘር ያለ ሩካቤ ጥዑም የህይወት ፍሬ ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወልዳ ተገኝታለችና በእውነት የአሮን በትር የወላዲት አምላክ ምሳሌ ናት። ኢሳይያስ ምዕራፍ 7 ቁጥር 14 ማቴዎስ ምዕራፍ 1 ቁጥር 18 እስከ 23 ሉቃስ 1 ከቁጥር 26 እስከ 38 ሊቁ ቅዱስ ኤፍሬም በውዳሴ ማርያም ላይ ይህንን ሲገልጽ ሳይተክሏትና ውሃ ሳያጠጧት የለመለመች የአሮን በትር ነበረች። ያለ ዘር ሰው ሆኖ ያዳንን እውነተኛ አምላካችን ክርስቶስን የወለድሽልን ሆይ አንቺም እንደርሷ ነሽ በማለት የአሮን በትር ያለ ዘር ያለ ሩካቤ አምላክን በድንግልና የወለደች የድንግል ማርያም ምሳሌ መሆኗን ተርጉሞታል። ዳግመኛም ይህች አሮን በትር ወደ ምስክሩ ድንኳን በገባች በ12ኛው ሰዓት ሳይተክሏት በቅላ ውሃ ሳያጠጧት ለምልማ ለውዝ ገውዝ አፍርታ እንደተገኘች እመቤታችን ቅድስት ድንግል ማርያምም 12 ዓመት በቤተ መቅደስ ተቀምጣ የህይወት ፍሬን ጌታን ያለ ዘር ያለ ሩካቤ በግብረ መንፈስ ቅዱስ በድንግልና ወልዳ ተገኝታለችና አማናዊት የአሮን በትር ናት። ኢትዮጵያዊው ሊቅ አባ ጊዮርጊስም በመጽሐፉ ይህንን ሲተረጉም እንዲህ ብሏል።
እንግዲህ የሎሚ እንጨት ብዬ ጠራሻለሁ። ሎሚ መልካሙን ያብባል፣ መልካሙን ፍሬ ያፈራል፣ በጎ በጎ ይሸታልና እጣ እንደወጣበት ደረቅ በትር ሳይተከል በቤተ መቅደስ ለምልሞ ቅንጣት አውጥቶ አብቦ ተገኘ። ሽታው ያማረ የተወደደውን ሎሚ አፈራ። እንዲሁም አንቺ በቤተ መቅደስ 12 ዓመት ተቀምጠሽ ያለ ወንድ ዘር መድኃኒታችንን ኢየሱስ ክርስቶስን ጸነስሹ በማለት አብራርቶ አስተምሯል። በአርጋኖን ድርሰቱ በሰኞ ላይ ሊቁ ቅዱስ ያሬድም በአንቀጸ ብርሃን መጽሐፉ ላይ ይህንኑ ሲናገር ሳይተክሏትና ውሃ ሳያጠጧት የለመለመች የአሮን በትር በቤተ መቅደስ ነበረች፣ ለካህናት ዝግጁ ያደረጋት ነበረች። አንቺም በቅድስናና በንጽህና ጸንተሽ እንደ እርሷ በቤተ መቅደስ ኖርሽ፣ ከቤተ መቅደስም በክብር በታላቅ ደስታ ወጣሽ። በእውነት የህይወት ፍሬ የሆነ ጌታችንና መድኃኒታችን ኢየሱስ ክርስቶስም ከአንቺ ተገኘ። ቅድስት ሆይ ከመልአኩ እንደተረዳሽው ከወንድ ያለመገናኘት ልጅን አገኘሽ። መልአኩ መንፈስ ቅዱስ መጥቶ ያድርብሻል፣ የሉል ኃይልም ይጸልልሻል ብሎ ነግሮሽ ነበርና በማለት የድንግል ምሳሌ አስቀድሞ በአሮን በትር የተገለጸ መሆኑን አስተምሯል ቅዱስ ያሬድ በአንቀጸ ብርሃን ቁጥር 11 ላይ። ይህች ሳይተክሏትና ወይም ደግሞ ሳይተክሏት የበቀለች የአሮን በትር ለሁሉ ምልክት እንድትሆን ከጌታ እንደታዘዘ ሁሉ ቅድስት ድንግል ማርያምም ያለ ዘር ያለ ሩካቤ በድንግልና አምላክን በመውለዷ ከአምላክ የተሰጠችን ልዩ ምልክታችን መሆኗ ኢሳይያስ በትንቢቱ በምዕራፍ 7 ቁጥር 14 ላይ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች በማለት ገልጾታል። እንግዲህ ከብዙ በጥቂቱ እነዚህን ሶስቱን ለዛሬ አይተናል። ሌሎችም አሉ፣ እጅግ እጅግ በጣም በርካታ ናቸው። እንደው የብሉይ ኪዳን ጉዳይ ስናነሳና እመቤታችን ቅድስት ድንግል ማርያም የተገለጸችባቸው በጣም በርካታ ምሳሌዎች ውስጥ እነዚህ ለዛሬ እንይ ብለን ነው ሰዋሰወ ያዕቆብን የአሮን በትርና እጸ ሳቤቅን እንደርሱ እንደ አምላካችን ፈቃድ ያየ ነው። እንግዲህ ሌሎች እጸ ጳጦስም አለ። ይህን ደግሞ ከዚህ በፊትም አይተነው ነበረ። የሙሴ በትር፣ የሙሴ ክንድ፣ የኮሬብ ቦታ፣ ደብረ ሲና፣ የቃል ኪዳን ታቦት፣ መቅረዝ፣ የመልከ ጼዴቅ መሰዊያ፣ የአብርሃም ርግብ፣ የአብርሃም ዛፍና የአብርሃም ድንኳን፣ ዳግሚት ሔዋን፣ ዳግሚት ሰማይ፣ የሴቶች ሁሉ መመኪያ፣ የአዳምና ሔዋን ተስፋ፣ የሕያዋን ሁሉ እናት፣ የሴም ቡራኬው ወይም ቡራኬው እድል ፈንታው፣ የማቱሳላ የእድሜው ርዝማኔ፣ የላሜ እፍረት፣ ደብተራ ኦሪት፣ ልብሰ አሮን፣ የወርቅ ማጠንት፣ ጣፋጭ ሽቱ፣ የሙሴ ጽላት፣ ገራተ ሙሴ፣ የወይን ሐረግ፣ የአሮን የወርቅ ማጠንት፣ የአሮን በትር፣ ንጽህ መስክ፣ የካሌብ ርስት፣ ምድረ ርስት፣ የኢያሱ የምስክር ሐውልት፣ ታቦተ ጽዮን፣ የሳሙኤል የሽቱ ዕቃ፣ የዳዊት መሰንቆ፣ አውቴ ዝራማ፣ የኦርና አውድማ፣ የሰለሞን ቤተ መቅደስ፣ የሰለሞን ዙፋን፣ የቀርሜሎስ መሰዊያ፣ አጽቀ በለስ፣ የኤልሳ ማሰሮና ማድጋ፣ የባርቅ ኃይል፣ የጌዲዮን ጸምር፣ በስንቱ በስንቱ ጠርተን እሷን እንጠግባለን። እጅግ በጣም በርካታ ነው። መቼም ቅዳሴ ማርያምን የምትሰሙ እነዚህ ነገሮች ሁሉ ትሰማችኋላችሁ። እንዲነሽ እንዲነሽ እያለ ለአዳም ተስፋው አንቺ ነሽ ብሎ ካለ በኋላ ይዘረዝረዋል እግዚአብሔር በገለጠለት መልኩ። ቅዱስ አባታችን አባ ሕርያቆስ በረከቱ ይደርብንና እኛም እንግዲህ እነዚህ ነገሮች ከብዙ በጥቂቱ አለፍ አለፍ እያልን አሁንም ማየታችን እንቀጥላለን። ለዛሬ በዚህ መልኩ እንግዲህ በብሉይ ኪዳን መቼም አንድ ሰው የአሮን በትር ብሎ ሲያነብ የእመቤታችን ጉዳይ በዛ ውስጥ እንዳለ በዚህ ሁኔታ ትምህርቱን ስንሰማ እንረዳለን ለማለት ነው። ስለዚህ እመቤታችን በመጽሐፍ ቅዱስ በየትም ቦታ አናጣትም። እሱን ወልዳ በቤተልሔም መገኘቷ፣ በቀራኒው መሆኗ፣ ቤተ መቅደስ ከእሱ ጋር በሆነችበት ጊዜ ሁሉ በአጠቃላይ እንደዚህ ፊት ለፊት የምናያቸው ብሉይ ኪዳን ታሪኮች ማነው የአዲስ ኪዳን ታሪኮች እንዳሉ ሆነው በብሉይ ኪዳንም በተለያየ ህብረ አምሳል በዚህ ሁኔታ እንደተገለጠች ቅድስት ቤተክርስቲያናችን እንደምታስተምር ከሁላችንም የተሰወረ እንዳይደለና መማርን የመሰለ ማወቅን የመሰለ ነገር ስለሌለ በዚህ መልኩ ራሳችን እያነጽን ካልተማሩ ማወቅ ካላወቁ ጽድቅ የለምና በዚህ ሁኔታ እየተማማርን እግዚአብሔር አምላካችን ደጅ እየጠናን የእናቱን ጣዕሟን ፍቅሯን በረከቷን እንዲያሳድርብን ደጅ እየጠናን አማላጅቱን አሁንም አማልጅን አስታርቂን አንቺን እንድናውቅሽ እርጅን በእናትነት ፍቅርሽ አትለይን እያልን ደጅ እንጠናታለን። ድንግል ማርያም የወርቅ መሰላለሽ መሰላለሽ የወርቅ መሰላለሽ ሰውና አምላክን ያገናኘሽ ድንግል ማርያም የወርቅ መሰላለሽ መሰላለሽ የወርቅ መሰላለሽ ሰውና አምላክን ያገናኘሽ አባታችን ያዕቆብ በፍኖተ ሎዛ
ሎዛ በፍኖተ ሎዛ አሸልቦ ትንቅልፍ ተኝቶ ከጤዛ ከምድር እስከ ሰማይ የምደርስ መሰላል ምሳሌሽን አየን ማርያም ድንግል ድንግል ማርያም የወርቅ መሰላልሽ መሰላልሽ የወርቅ መሰላልሽ ሰውና አምላክን ያገናኘሽ መላእክት ሲወጡ ሲወርዱ ከሰማይ ሲወርዱ ከሰማይ እንዳየ ያዕቆብ ተኝቶ መንገድ ላይ ተስፋ አድርጎ ሲኖር የሰላሙን ዘመን ይኸው ተፈጸመ ባንቺ በእናታችን ድንግል ማርያም የወርቅ መሰላልሽ መሰላልሽ የወርቅ መሰላልሽ ሰውና አምላክን ያገናኘሽ ባንቺና በልጅሽ ሆነልን ሰላም ሆነልን ሰላም ባንቺ ተፈጸመ ያዕቆብ ህልም ሰውና መላእክት ተለያይተው ሲኖሩ በልጅሽ መወለድ ባንድነት ዘመሩ ድንግል ማርያም የወርቅ መሰላልነሽ መሰላልነሽ የወርቅ መሰላልነሽ ሰውና አምላክን ያገናኘሽ ማምላክ ወዳዲት አምላክ አሁንም ከልጇ ከወዳጇ የምታገናኘን የምታስታርቀን ጣሟን ፍቅሯን በረከቷን የምታሳድርብን እሷ ናትና እስከ መጨረሻው ድረስ የእናትነት ፍቅሯ በሕይወታችን ሁሉ ጊዜም አምነን በምንጠራት ሁሉ ላይ እንዲደረግልን መጨረሻችን እንድታሳምርልን ከእሷ የነሳውን ቅዱስ ሥጋውን ክቡር ደሙን ለመቀበል አምላካችን ወደ አባቶቻችን የምንቀርብበትን ድፍረቱን እንድታበዛልን እንድታመጣልን እምነት እንድጨምርልን ፈቃዷ ይሁንልን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በቀጣዩም እንደዚሁ እግዚአብሔር አምላካችን የወደደውን ከአዛኝት እናቱ ጋር በተያያዘ የምንሰማው እንደዚሁ መልእክት አለን። አሁንም ስለ እሷ ተናግረን እኛ ጊዜውም አይበቃንም። ከባህር የሰፋውን ከእመቤታችን ከቅድስት ድንግል ማርያም ጋር የተያያዘውን የነገረ ማርያምን ጉዳይ አሁንም ጨለፍ እያደረግን መስማታችን እንቀጥላለን። እሱ አምላካችን በገለጠልን ባሳየን ባመለከተን መልኩ የዛሬው መልእክት በመጋቢ ሐዲስ ዶክተር ሮዳስ ታደሰ ነገረ ማርያም በብሉይ ኪዳን ከተባለው ክፍል አንድ መጽሐፋቸው ላይ ነው አግኝተን ወደ እናንተ ያመጣ ነው። አሁንም የመጋቢ ሐዲስ ሮዳስንም በእውነት የቅዱስ ቤተክርስቲያናችን ታላቅ አባት ናቸው። የህይወትን ቃል ያሰማልን፣ በእድሜ በጸጋ ይጠብቅልን፣ ሀገራችን ኢትዮጵያን በምሕረቱ ይጎብኝልን፣ የእኛንም የሁላችን መጨረሻ የፍቅር አምላክ ስለ እናቱ ያሳምርልን። አሜን። ይቆየን።